ነሽ። ስትናደጂም ስታፍሪም ጉንጭሽ ሲቀላ ታምሪያለሽ። የአንቺ ውበት ዝግጅት አያስፈልገውም። ቀለል ያለ ልብስ ለብሰሽም ታምሪያለሽ። በመጥፎ ቀናቶች አሞሽም ተናደሽም ስታለቅሽም አይቼሻለሁ። እንደዛም ሆኖ እንኳን ውበትሽ ነው ጎልቶ የሚታየው። ምን ያህል እድለኛ እንደሆንኩ አውቃለሁ። አፈቅርሻለሁ። አንቺ እኮ ለእኔ ሳትሞክሪም ቆንጆ ነሽ። እኔ የበለጠ ወድሻለሁ። እንደምትፈልጊኝ ስትነግሪኝ አስታውሺ። እኔ የበለጠ እፈልግሻለሁ፣ እወድሻለሁ። ደስ ባለኝ ነበር። ለሰጠሽኝ ህመም በወቀስኩሽና ሰላም ባገኘው ነበር። ነገር ግን እውነት ለመናገር ለፍቅራችን ከሚገባው በላይ ትልቅ ተስፋ ሰጥቼው ነበር። ሆኖም ከሐሳቤ ላወጣሽ አልቻልኩም። በጠላኸው ነገር ከመወደድ ባመንከው መጠላት ይሻላል። ሁሉንም ለማስደሰት ጥረህም ሁሉም ሰው ላይወድህ ይችላል። እንደውም አንተን ከመገመት ሰው ወደ ኋላ አይልም። አንተን ሊመራህ የሚገባው ያመንከው የተቀበልከው የራስህ እምነትና ማንነት ብቻ ነው። አንቺን ሳይሆን ከአንቺ ጋር ያሳለፍኳቸው ጊዜያቶች ይናፍቁኛል። ሲበርደኝ እየሳቀች መታ ምታቅፈኝ፣ ያቺ ለኔ የምታስብልኝ ሚያምር የነበረ ያ ፈገግታዋ አሁን ላይ ያለችዋ ሳትሆን የነበረችዋ። ሰውን ሁሌ ያሰብክበት ቦታ ላታገኘው ትችላለህ። ዛሬ ያላንተ አልኖርም ብሎ ይምላል፣ ነገ ግን ሊረሳህ ይችላል። የአንዳንድ ሰው ፍቅር የሚያልቅበት ቀን አለው። ሕይወት ቀላል በሆነችበት ጊዜ ይወዱሃል፣ ችግር ሲመጣ ግን ጥለውክ ሄደዋል። ከምንም ነገር በላይ ራስህን አክብር፣ ሰላምህን ጠብቅ። ሰው ይመጣል ይሄዳል። እውነተኛ ሰዎች በሕይወት ጸንተው ይኖራሉ፣ ውሸታሞች ደግሞ ይጠፋሉ። ሲያልፈልግን ወዳጅ ሆነው ይመጣሉ። ለስላለሁ ሁሌም ከጎኔ አድርጌ ላይሽ እፈልጋለሁ። አታስቢ፣ ሁሌም ከጎንሻለሁ። ሲደብርሽም በደስታሽም ከጎንሽ ሆኜ አቅፍሻለሁ። ሁሌም ልወድሽ ቃል ገባለሁ። እና ምን ትያለሽ? የኔ ትሆኛለሽ? የኔ ትሆኛለሽ? ለስላለሁ ሁሌም ከጎኔ አድርጌ ላይሽ። ሕይወትን ወደ ኋላ ሄደን አኖራትም። ነገር ግን መንገዳችንን እንደ አዲስ መጀመር እንችላለን። አዲስ ሕይወት፣ አዲስ ተስፋ። ያለኝን እያመሰገንኩ ለነገ የተሻለ እንዲሰጠኝ እየጸለይኩ መኖር ነው የምፈልገው ዛሬን